ቻናል በሰላም መጣችሁ። ዛሬ እንደተለመደው አጠራለች ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን ስለ ፊት ማስክ ነው የሚሆነው። በባለፈው ይሄን የፊት ሺት ማስክ ሰርተናል። እንዴት አድርገን ቤታችን እንደምንሰራ አሳይቻችኋለሁ። በሶፍትና በዋይፕስ ማለት ነው። እሱ ቪዲዮ ያላያችሁት ሊንኩን ከታች አስቀምጥላችኋለሁ። ገብታችሁት ከሱ የቀጠለ ነው። እሱን ከሰራን በኋላ ምንድነው የምናደርገው? የዛሬ ማስካችን የሚሆነው በኔስካፌና በእንቁላል የምሰራው የፊት ማስክ አለ ማለት ነው። እሱን ከሰራን በኋላ በዚህ አድርገን እንዴት አድርገን ፊታችን ላይ ያሉትን አላስፈላጊ ጥቋቁር ነገሮች በተለይ እዚህ ስር የሚወጡ ጥቋቁር እንደዚህ ጫፍ ያላችሁን እነሱን በብረትም በሆነም ነገር ከማጥፋት የሞተ ስኪናችንን እዚህ ላይ ቡግር ወጥቶ ከጠፋ በኋላ የሚቀሩ የሚላጡ እንደዚህ ጥቋቁር ነገሮችን ጠቅላላ ሙልጭ አድርጎ ያጠፋልና በቀላሉ ቤታችንን እንሰራለን ማለት ነው። ሌትስ ጎ ወደዛ እንሂድ። እሺ ዛሬ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ነባሮች ቤተሰቦች በያላችሁበት ምስጋና ይድረሳችሁ እያልኩኝ ለዛሬ ያመጣሁላችሁ ቪዲዮ በጣም ቀላል ነው። ሁላችሁም ቤታችሁ ሆናችሁ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁ ላይክ በማድረግ ሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ ሌላ ሰው ሼር በማድረግ እንድታግዙኝ ሰፖርት እንድታደርጉኝ ጠይቃችኋለሁ። ሌትስ ጎ ወደ ቪዲዮ። መጀመሪያ ወደ አሰራሩ ከዛ ወደ አቀባቡ። እሺ የሚያስፈልገን እንግዲህ የምንበጠብጥበት ትንሽዬ ቦል ነገር ሳህን ያስፈልገናል። በመቀጠል አንድ እንቁላል ውስጡ ማለት ነው ነጩ ፈሳሹ እሱ ያስፈልገናል። እሱን ቀስ አድርገን ለብቻው እንለየዋለን ማለት ነው። ይሄ ለአንድ ቀን ለአንድ ፊት በቂ ነው። ከዛም ንስካፌ ያስፈልገናል። ንስካፌ ወይም ካፌ ኮፊ የምንፈልገውን ማለት ነው። ንስካፌ እኔ በዚህ ሹካ ሁለት አደርጋለሁ ማለት ነው። ያው እናንተ በሾርባ ማንኪያ ተጠቀሙ ትችላላችሁ። ሁለቱን በደንብ አድርገን መምታት ነው፣ ማዋሃድ አለብን ማለት ነው። በቃ ዛሴት ሁለቱ ናቸው። በጣም ቀላል ነው። ይሄንን በደንብ እስኪዋሃድ አድርገን በደንብ አድርገን እንመታዋለን። ጥቅሙ ምንድነው ካላችሁኝ፣ ጥቅሙ ወዳጆች ፊታችን ላይ የሞተ ስኪን አላስፈላጊ ጥቋቁር ነገሮች ፊታችን ሲቆሽሽ የሚወጡ ማለት ነው። እነሱን የቆዳችን ላይ ቡግር ወጥቶ የቀሩትን እነሱን በደንብ አድርጎ ያጸዳልናል። ምክንያቱም ከሶፍቱ ጋር እንቁላሉ አንድ ላይ ስለሚጣበቅ በመናነሳበት ሰዓት ሙልጭ አድርጎ ይነሳልናል። አንዳንዴ በጣም ትናንሽ የሆኑ ጸጉሮችም ይነሳሉ እና ይሄ ማስክ ተጠቀመን በኋላ የእውነት ነው የምላችሁ ፊታችን ስናየው በጣም ልስልስ ያለና ጥርት ያለ ነው የሚሆነው። ምክንያቱም አቧራ ቆሻሻ ፊታችን ላይ ያለ ምንም ነገር ጽድት ያደርግልናል። ይሄ ምንድነው ትንሽ ጊዜ ይፈልጋል ማለት ነው። ጊዜ ከሌለን ለመቀባት እስኪደርቅ ከ35 እስከ 40 ደቂቃ ያህል ይወስድብናል። እስኪደርቅ ድረስ እሷን መጠበቅ አለብን። ስራችን እየሰራን ተቀብተን ቤታችን ውስጥ ምንውል ከሆነ መጠበቅ እንችላለን ማለት ነው። እንደምታዩኝ አሁን ይሄን በዚህ በቡሩሽ በደንብ አድርጌ አዳርሰዋለሁ ማለት ነው። በደንብ አድርገን እናዳርሰዋለን። ቡና ያው በጣም ጠቃሚ ነው ቆዳችን ፍሬሽ ያደርግልናል። የቆዳችን ቀዳዳዎች የተደፈኑ እንዲከፈቱናል፣ ያኔ ከፍትልናል፣ ያኔ ቆዳችን አየር ያገኛል። ስለዚህ በወር አንድ ቀን በ15 ቀን አንድ ቀን ፊታችንን የምንቀባው የሆነ በራሳችን ስኪን መርጠን አንድ ነገር ብንጠቀም እኔ መክራችኋለሁ ማለት ነው። እኔ በወር አንድ ቀን አንድ ማስክ እቀባለሁ። ሁሉ ጊዜም ቡና ይሄን ብቻ አልቀባም፣ የተለያዩ ነገሮችን እቀይራለሁኝ። ካለኝ ጊዜ አኳያ የፊቴ ቴክስቸር ምን ደረጃ ላይ እንዳለ ብዙ ጊዜ መከታተል አለብን፣ እከታተላለሁኝ። እኔ በዛ አጋጣሚ ከፊቴ ጋር የሚሆነው መርጬ ደርቆ ከሆነ የሚያለሰልስልኝ፣ ቆሾ ከሆነ የሚያጸዳልኝ እንደዚህ ያረኩኝ እየቀያየርኩኝ በቃ በሳምንት ባጋጠመኝ የቆዳዬ ይዞታውን አይቼ ነው ማደርገው። አሁን ብርድ ሲሆን ቆዳችን ምንድነው የሚሆነው? ድርቀት ነው የሚያጋጥመው። በነፋስ በቅዝቃዜ ሊደርቅ ይችላል። በዛ ሰዓት ሞይስቸራይዝድ የሚያደርጉ ነገሮችን ቤታችን ውስጥ ማስኮችን፣ ክሬሞችን፣ ግሊሲል ያላቸው ነገሮች ውስጣቸው እንደ አቮካዶ ያሉ ማስኮችን የሚያለሰልሱልን እንቀባለን ማለት ነው።
ሲቆሽሽና ደግሞ እንደዚህ ስንነካው የሚሻክረንና ጥቋቁር ነገሮች የምናይበት ነገር ከሆነ ደግሞ እንደዚህ ፊት ላይ ያሉ ነገሮችን የሚያነሱ ማስኮችን እንደ እንቁላል ያሉ ማስኮችን እንደ ቡና ያሉ ማስኮችን ስኳር በማር ተደርገው የሚሰሩ እንደ ስክራፕ የሚመስሉ የፊት ማስኮችን እነሱን ስክራፖችንም የሚሸጡ ስክራፖችንም ሊሆን ይችላል እነሱን እንጠቀማለን ማለት ነው እንደምታዩት ባለፈው የሰራነውን ሶፍት የቆራረጥኩኝ ከማደርገው በማለት ነው ይሄንን በፊቴ ቅርጽ ሰርቼ ትንሽ አጥሮኛል ያው ያጠረው ጋር ሶፍት ጨምርበታለሁ ጆሮና ጆሮዬ ጋር ወደ ጎን አጥሯል እናንተ ከዚህ የበለጠ ቆንጆ አድርጋችሁ መስራት ትችላላችሁ ሰርታችሁ ለ3 ቀን ለ4 ቀን ለ4 ጊዜ የሚጠቅማችሁን በላስቲክ በንጹህ ቦታ አጣጥፋችሁ ታስቀምጡታላችሁ መጠቀም በምትፈልጉ ሰዓት ወህዳችሁን ካዘጋጃችሁ በኋላ አውጥታችሁ ፊታችሁ ላይ እንደዚህ በቀላሉ ትለጥፋላችሁ ማለት ነው ይሄን ለማድረግ ጊዜ ከሌላችሁ ቀላል ነው ሶፍቱን እየቦጫጨቃችሁ እየቆረጣችሁ የቀባችሁት የእንቁላልና የቡና ማስክ ላይ ቆዳችሁ ላይ ፊታችሁ ላይ መለጠፍ ማለት ነው ያው ምንም ልዩነት የለውም ቆርጣችሁን ብታዘጋጁት ያመጣችሁም እንደፈለጋችሁ በትክክል ብትለጥፉት ምንም ማተር አያረግም የሚያስፈልገው ዋናው ምንድነው ፊታችሁ ሙሉ ለሙሉ መሸፈኑ ነው በቃ የምትፈልጉትን ነገር በስነ ስርዓት ጽድት አድርጎ እንዲያነሳላችሁ ሙሉ ለሙሉ ፊታችሁን በእንቁላሉና በሶፍቱ መሸፈኑ ነው ሶፍቱ በሚደርቅበት ሰዓት ስናነሳው በዛ ጊዜ ነው ቆዳችን ላይ ያሉ ነገሮች አብሮ ሙልጭ ብሎ የሚነሱ ማለት ነው እንግዲህ የተከታተላችሁ እስከ መጨረሻ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ
ተመልካቾቼ እንደምታዩት ድርቅ ብሏል ያነሳውት ነው እዩት ያኔ የተጠቀምኩት ሶፍት ራሱ እንትን ነው ወፈር ያለ ነው ለዛ ነው እንደዚህ ሆኖ እና ያችሁት ከታች ሲነሳ በቃ ጽድት ያለው ቆዳች ላይ የቀባውት ጸጉሬ ግንባሬ ጋር አልፌ ሶፍት ስላላረኩበት ነው ማለት ነው ቀደም ስንቀባው እንደዚህ ሚነሳ ባንድ የሚጸዳ አይመስልም ውይ በጣም ነው ያጸዳው ፊቴን እንዲህ ሆኖ እንኳን ስታዩት ከስር ቀስ ያላችሁ ምንም አይነት ስሜት የለውም ማለት ነው አያችሁት ያን እንደጸዳ ፊቴ በእውነት በጣም ነው የወደድኩት ሞክሩት ትወዱታላችሁ ፊታችሁን ነው እንደዚህ ጽድት የሚያረጋው ከቻላችሁ ትንሽ አንገታችሁ አካባቢ እንደዚህ ሚሻክር ኮነ ቆዳችሁ እንደዚህ የቡና በስኳር አርጋችሁ እንደ ስክራፕ ነገር አርጋችሁ በሱ ሽት ያረጋችሁ ትንሽ ደቂቃ ጠብቃችሁ መታጠብ ትችላላችሁ ወይንም ደግሞ እንደዚህ በሶፍት ሰርታችሁ ለጥፋችሁ እንደዚህ ማንሳት ትችላላችሁ እዩት በጀመራስ ከመቀባቴ በፊት የነበረው ቆዳይ በጣም ነበር የሚሻክረው አሁን በጣም ነው ለሰለሰው በዛ ላይ እንትን አለ ፍክት አረገኝ ሽታ የለውም ቡና ስላለው ማለት ነው በዚህ በዋይፕስ የቀረውን ያው ከሶፍቱ ውጭ ሆኖ ይነካካውን በዋይፕስ በደንብ አድርጌ አጸደዋለሁ እንደዚህ ነው የሚቀመጠው ትንሽ ቆይቼ በኋላ አታጠብና እንደገና ሞይስቸራይዝድ የሆኑ ክሬሞችን ሲረም ነገር እቀባለሁ ማለት ነው በ15 ቀን አንድ ቀን እንደዚህ ብናደርገው ለፊታችን በጣም አሪፍ ነው እኔ ወድጄዋለሁ በጣም የወደድኩት ማስክ ነው ሞክሩት ተመልካቾቼ እንግዲህ ለዛሬ ያመጣሁላችሁ የፊት ማስክ የቡና የንስካፌና የእንቁላል ነጩን በማደባለቅ ፊታችን ላይ ለጥፈን በሶፍት ምናነሳበት ሂደት ነው ያየነው እርግጠኛ ነኝ ትወዱታላችሁ ይጠቅማችኋል ብዬ አስባለሁኝ ከወደዳችሁና ከጠቀማችሁ ተጠቀሙበት አብራችሁ ስለነበራችሁ እስካሁን ከልብ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ሰብስክራይብ ማድረጋችሁ እንዳትረሱ ባይ